ሰላም ጠና ይስጥልኝ ይወር ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የፋሲካን ህጎች ተከታታይ ትምህርት ይሆናል የዛሬውሳችን የፋሲካን ምግብ እንዴት መብላት እንዳለብን የሚለውናል ስለዚህ የፋሲካ ቀን ማታ ከታሪክ ከመንገራችን ውጪ ደግሞ ሌላ የፋሲካን ቂጣ ግዴታ መብላት አለብን ማለት ነው። ይህ ሴቶችንም ወንዶችንም ግዴታ ያስገድዳል ማለት ነው። ስለዚህ እያንዳንዱ ይሁዲ ቢያንስ ከዛ ይሁን 27 ግራም መብላት አለበት በአንድ ጊዜ ማለት ነው። ይህ ምን የሚበለው ቂጣውን ብቻ ነው ማለት ነው። እንግዲህ ቂጣ ሁለት አይነት ቂጣ አለ። አንዱ ደረቅ ቂጣ የሚባላል፣ ሁለተኛው ደግሞ እርጥብ ቂጣ ማለት በ ለክ ፋሲካው ከመገባቱ በፊት የሚጋገር ለክ እንደ ቂጣ አይነት ማለት ነው። ብቻ እንዳይወካ ማለት ነው። በ18 ደቂቃ ውስጥ ለሚወካ በ18 ደቂቃ በፊት አብክቶ ወዲያውኑ መጋገር አለበት ማለት ነው። ከዚያ ካለፈ ስለሚወካ ያ ችግር ያመጣል ማለት ነው። ስለዚህ በ18 ደቂቃ ውስጥ ግዴታ አብክቶ ወዲያውኑ መጋገር አለበት ማለት ነው። ከ18 ደቂቃ በፊት ግን ሊወካ አይችልም። ስለዚህ የፋሲካው ቂጣ ያው ጨው አይጨመርበትም፣ ውሃና ዱቄት ብቻ ማለት ነው። ይሄም ለፋሲካ የተዘጋጀው ዱቄት ይሄም ከስንዴ ዱቄት ብቻ ነው መሆን ያለበት፣ ሌላ ዱቄት መሆን የለበትም። ስለዚህ ይሄንን ካረግን በኋላ በዚህ ምሽት ይሄንን ቂጣ ከመራራ ቀጠል ጋር ባንድ ላይ እንበላለን ወይን እንመገባለን ማለት ነው። ስለዚህ ይህ የኦሪት ህግ ነው። እያንዳንዱ ይሁዲ በዚህ ምሽት የፋሲካን ቂጣ መብላት አለበት ግዴታ ነው። ከዚህ ቀን ውጪ ግን ሌሎችን 7 ቀኖች የቂጣን የመብላት ግዴታ የለበትም። ነገር ግን የወካ ነገር መብላት የለበትም። የፋሲካን ቂጣ አልበላም አልፈልግም ካለ የወሪት አታስገድደው። በዚህ ምሽት ግን በመጀመሪያው ቀን ግን እያንዳንዱ ይሁዲ የተወሰኑትን ሆዱ እስኪሞላ ማለት ነው ቂጣ መብላት አለበት። በሌሎች ነገሮች መብላት የለበትም። አቅም ካለው ያው ስጋ የተለያዩ ነገሮች መብላት ይችላል። ግን ለመጀመሪያ በቂ ሆነ በህጉ መሰረት በቂ ሆነ የቂጣ ብቻ መብላት አለበት ማለት ነው። የፈጣሪ ህግና ስርዓት ለመፈጸም ማለት ነው። ይህ የፈጣሪ ህግ መብላት ምን ያህል መብላት እንዳለብን እንዴት መብላት እንዳለብን ሁሉ በእያንዳንዱ የግል ህይወት ሁሉ አዞና ማለት ነው። ምክንያቱም ይህ ቶራ ማለት መመሪያ ነው። ምክንያቱም በዚህ ምድር እንዴት መኖር እንዳለበት የሚነግረን ይህች ቶራ መለቻ ናት ማለት ነው። በዚህ ጉዳይ ላይ ብዙ ህጎች አሉ። ይህ ማለት በዚህ ምሽት ከታሪክ መንገር ውጪ ይህንን የሚበሉትን ምግብ እንበላለን። ከዚያም ሌላ በዚህ ምሽት የፋሲካ አጥንት መስበር ክልክል ነው። የተከለከለ በኦሪት ህግ መሰረት ለምን እንደሆነ ምንም ነገር ጣም የለውም ለምን እንደሆነ አይታወቅም። ይሄ ሁቅም ይባላል። ቆቅ የሚባል ነገር ነው። እኛ የሰው ልጆች ሊረዳን አንችልም። ለምን የወካ ነገር እንዳንበላ ተከለከልን የሚለውም ሌላ ፍልስፍና ነው። የወካ ነገር ቢሆንስ ምን ችግር አለው? ከዚያ በኋላ የወካ ነገር ምን ማለት ነው? የመጀመሪያውንስ የወካ ነገር ማን አዘጋጀው የሚለውም ጥያቄ መምጣቱ አይቀርም። እንግዲህ እንደምታውቀው የወካን ነገር ያመጡት ግብጾች ናቸው ማለት ነው። በቀላሉ ትምህርት ስንማራ ወደ ውስጥ ደግሞ ጠለቅ ስንን ደግሞ ለብቻው ራሱን የቻለ ሌላ ልዩ ሚስጥር ትምህርት አለ ማለት ነው። ነገር ግን እኛ ዛሬ ቀላሉ ስንማረው ማን ዳቦ ወቅቶ እንዲጋገር ዛሬ እንደምንበለው ዳቦ አይነት ያመጡት ግብጾች ናቸው ማለት ነው። በዚህ ምክንያት እኛ የወካ ነገር አትብሉ ተባለ። ይህ አንዱ ቀላሉ ነው። ወደ ውስጥ ደግሞ እንግዲህ ምክንያቱም
ኦሪትን የምንማረው በአራት አይነት ደረጃ ነው። አራት ደረጃ ማለት የመጀመሪያው ቀላል ያሁን የተማርነው የምንማረው ቀላሉ ፍሻት የሚባለው ነው። ቀላሉ ትምህርት ነው። ሁለተኛው ደግሞ ኦሬመዝ ወይም ሂንት ወይም አጣቃሶች የሚባል ትምህርት አለ። ሶስተኛው ደግሞ ድራሽ ወይም ምድራሽ የሚባል ነው። ይህ ማለት አንድ መጽሐፍ አንድ ነገር ሲናገር ይህ ማለት እኔ ተከተለኝ የት ቦታ እንዳደረገኝት እነግርሃለሁ ተከተለኝ ወይም ፈልገኝ እኔ እየኝ ምን ማለት እንደሆንኩኝ ማለት ነው። አራተኛው ደግሞ የሚስጥር ትምህርት ነው። እሱ በአይሁድ ግና ስርዓት ካባላ ይባላል። ግራቱም በመጽሐፍ የተጻፈ አይደለም በቃል የሚተላለፍ ነው። ስለዚህ ይሁዲ ለይሁዲ የሚተላለፍ ነው እንጂ በመጽሐፍ የሚጻፍ ነገር አይደለም። ስለዚህ የካባላ ትምህርት ይባላል። እነዚህን የሚማሩ ሰዎች የተወሰኑ ሰዎች ናቸው ማለት ነው። ስለዚህ የፈጣን ግና ስርዓት በኮድ ስለሚተላለፍ ሌሎች ዓለም ህዝቦች እንዳያገኙ ስለሆነ በኮድ ብቻ ስለሚተላለፍ ሌሎቹ የዓለም ህዝቦች ሊያውቁት አይችሉም። በዚህ ምክንያት ነው የዓለም ፈጣሪ ከሙሴና ከእስራኤል ህዝቦች ጋር ቃል ኪዳን ያደረገው። ይህ ቶራ በአልፔ ወይም የቃል ትምህርት በሚባል ነው። በዚህ ምክንያት ይህ የቃል ትምህርት በመጽሐፍ አይጻፍም፣ በቃል የሚተላለፍ ነው። አንዱ ብቁ የሆነ የቶራ ሊቅ ለተማሪው ብቁ ነው ብሎ ለገመተው ወይም ላወቀው ተማሪው ያስተላልፋል ማለት ነው። ያ ደግሞ እንደዚሁ ማለት ነው። በዚህ አይነት መንገድ ነው ልክ እንደ ሸርሸረት ወይም እንደ ቼይን በመተላለፍ ያለው። ስለዚህ ይህ ብቻ አይደለም። እነዚህ በሙሉ አምስቱ ብሔረ ኦሪት ወይም ጠላል 24ቱ የአይሁዳ መጽሐፍት በሙሉ በአራት አይነት ኮዶች እና በ13 ኮዶች የተዘጋጀ ነው። ስለዚህ ይህን ማንም ሰው ሊፈታ አይችልም። ስለዚህ በማንኛው የኦሪትን ህግ ለመፍታት ቁልፉን ለማየት 13ቱን የቶራ ቁልፍ መክፈቻ ቁልፎች ማወቅ አለበት ማለት ነው። ይህንን ያላወቀ ይሁዲ ቶራን ህግና ስርዓት ሊያውቅ ፈጽሞ አይችልም። ምክንያቱም እነዚህ ቃላት ለምን ይሄ ቃል እዚህ ላይ ተጻፈ? ለምን ይሄ ቃል ለምን ሆነ? ለምንስ እዚህ ቅል እነዚህ ቃላቶች በዙ? ለምን እዚያ እና ያነሱ የሚለው ነገር አለ። ለምሳሌ አንዳንድ ጊዜ ስማችን ለምሳሌ ያዕቆብ የሚለው ስም ሲጠራ አንዳንድ ጊዜ ሐሴር፣ አንዳንድ ጊዜ ማል የሚባላል። ለምሳሌ ያዕቆብ ሲሆን አንዳንድ ጊዜ ሙሉ ስሙ ይገባል፣ አንዳንድ ደግሞ ጎደሎ ስሙ ይገባል ማለት ነው። እዚህ ላይ ለምን እንደዚህ ሆነ? ለምንስ እዚህ ላይ ጎደሎ ተጻፈ? እዚያ ላይ ሙሉ ተጻፈ የሚለውን ስናይ ይህ 13ቱ ኮድ መክፈቻ ቁልፍ ይገልጽልናል ማለት ነው። ስለዚህ ይህም 13ቱ ኮድ ቁልፍ የሚገኘው በአይሁድ ህግና ስርዓት የኦሪት ተማሪዎች ወይም ምሁራን ዘንድ ብቻ ነው ማለት ነው። ለዚህም ነው ዓለም የተሸወደው። ይህን ጥያቄ ለምንድን ነው የዓለም ፈጣሪ ነገሮች ሁሉ በሚስጥር እንዲጻፍ ያልፈለገው የሚል ጥያቄ መነሳቱ አይቀርም። ምክንያቱም ይህ ኦሪት ወይም ቶራ ወይም የሙሴ ቶራ ሰጠው ለአይሁድ ህዝብ ብቻ ነው፣ ሌላው ህዝብ ለዓለም አልተቀበለም። ሰንበትና ኦሪት ወይም የሙሴ ቶራ ለእስራኤል ልጆች ብቻ ስለተሰጠ በቃል ኪዳን ውልና ስርዓት አለው። ስለዚህም ነው የሌሎች የዓለም ህዝቦች ኦሪትን መማር ክልክል ሆነው። ለዚህ ነው አሁን እኛ መጥቃ እንደ አጠቃላይ ህጉን ማለት ሁሉም ሰው ማወቅ ያለበትን ነው የምንማር እንጂ የሚስጥር ትምህርት ይሁዲ ላልሆነ ሰው ማስተማር ክልክል ነው ማለት ነው። የሚያደርግ አስተማሪውም ሆነ ተማሪውም እስከ ሞት ቅጣት ድረስ አለ ማለት ነው። ይህ ራሱ ፈጣሪ ያለው ነው ማለት ነው። በዚህ ምክንያት ሌሎች የዓለም ህዝቦች ይህን ትምህርት መማር ስለማይፈቀድላቸው በኮድ ብቻ ነው እኛ የምንጠቀሙ ማለት ነው። ያን ኮድ ደግሞ ወስደው ቢጠቀሙበት ማወቅ አይችልም። ለምሳሌ አሁን ዛሬ ብሉይ ኪዳን ይባላል። ለምሳሌ ብሉይ ኪዳን በአማርኛም አለ በግዕዝም አለ። አሁን ዛሬ እንደምንማረው አይነት ህግ ሌላም አሉ፣ በዚህ ውስጥ የማናጠቃላቸው ህጎች አሉ።
አሁን ይህ ማለት ምን ማለት ነው ብለን እስኪ የነገር አሰርዱ ይሄ ንግድ የፋሲካ በፋሲካ ጋር ቂጣ እንዴት ነው የሚጋገረው ቂጣ ማን ነው የሚጋገረው በስንት ሰዓት መቼ ነው መበላት ያለበት ስንት ግራም ነው መበላት ያለበትስ የሚለውን ጥያቄ ብናቀር መልስ የለም ምክንያቱም የቶራ ቃል ትምህርት የላቸውምና በዚህ ምክንያት ብሉይ ኪዳን ወይም መጽሐፍ ቅዱስ የሚሉት ከሁለት መቶ ሺህ አይነት በላይ ነው ስለዚህ የትኛው ነው መጽሐፍ ቅዱስ ምን ነው ስለዚህ ለዚህም ባል ነገር ምክንያቱም የአይሁዳውያን መጽሐፍ ወስደው ልክ እንደነሱ እንደፈለጉ ሲተረጉሙት ወይም ሲተነትኑት ይህ እጅግ በጣም ትልቅ አጥያት ነው ለነሱ ራሳቸው ማለት ነው ምክንያቱም ፈጣሪ የሚናገረው ለእስራኤል ልጆች ብቻ ነው ፈጣሪ ለእስራኤል ልጆች የሚናገር ከሆነ ታዲያ ሌላው ሰው ወስዶ ይህ ማለት እንደዚህ ነው ብሎ የሚያስረዳው ምንድን ነው ከየት መጣ ይህ ራሱ ክህደት ይባላል ምክንያቱም የሰውን ንብረት ወስዶ የኔ ነው ብሎ መጠቀም ወይም ሌሎቹ ማስተማር እንደዚህ ያለ ትልቅ አጥያት የለም ማለት ነው አሁን እነዚህ ዛሬ ባለማችን ምናቸው ሰባኪዎች በሙሉ የተለያየ ባይብል ማለት መጽሐፍ ቅዱስን እየሰበኩ የሚያስተምሩት ከየት አገኙት በፍጹም ኮሪትና ከግና ስራት ጋር አብሮ የማይሄድ ነው ማለት ነው ምክንያቱም ባይሁድ መጽሐፍ የአይሁድ የሰውን መጽሐፍ ወስዶ የኔ ነው ስለዚህ ማለት እንደዚህ ነው ብሎ በግል የምታስረድ ሊሆን ሰው ማሳሳት ይባላል ለዚህ በዚህ ምክንያት ዓለም በሙሉ ተሸውዶ ይገኛል በመጽሐፍ ቅዱስና በብሉይ ኪዳን ይህንም ወደፊት የምንማረው ትምህርት ነው ምክንያቱም እያንዳንዱ ሰው በደንብ አድርጎ ማወቅ አለበት መጽሐፍ ቅዱስ ወይም 24ቱ የአይሁዳ መጽሐፍ የተሰጠው ለእስራኤል ልጆች ብቻ ነው ስለዚህ ከእስራኤል ልጆች ውጪ ሌላው ዓለም ህዝብ መጠቀም አይችልም ማለት ነው አሁን ዛሬ የሚጠቀሙት ራሳቸውን ሞዲፋይድ ወይም ሪፎርም በማድረግ ልክ የራሳቸው አስመስለው ማለት ነው ይህ ሁሉ ትልቅ ስጠት ነው ለዚህም ነው በመጽሐፍ ቅዱስን ብቻ የሚከተል ወይም የግዕዝ ወይም የአማርኛ የሚከተል የኦሪት ህግና ስርዓት ማወቅ አይችልም ወደ ፈጣሪም ሊቀርብ አይችልም ምክንያቱም የሙሴ ተራና መጽሐፍ ቅዱስ አንድ አይደሉም ተቃራኒ ናቸው ማለት ምክንያቱም ብሉይ ኪዳን የተቋቋመው ወይም መጽሐፍ ቅዱስ የሚባለው የተቋቋመው ከሙሴ ተራ ጋር በተቃራኒ ነው ማለት ነው ምክንያቱም የትኛው የመጽሐፍ ቅዱስ ተከታይ ነው የሙሴ ህግና ስርዓት የሚጠብቅ የሙሴ ኦሪት ደግሞ ለዘላለም ዓለም የምትሰረዝ የምትቀየር አይደለም ስለዚህ ንጉስ ሰለሞን እንኳን ለመቀየር ሞክሮ አልቻለም አንዲት ነው ይሁድ እንኳን ማለት ነው ስለዚህ ኦሪት አትቀየርም ስለዚህ ምን ማለት ነው መጽሐፍ ቅዱሶች ወይም ባይብል የሚሉት ወይም ብሉይ ኪዳን የሚሉት ከኦሪት ከአይሁድ መጽሐፍ ጋር በተቃራኒ የተመሰረተ ወይም የተቋቋመ ማለት ነው ስለዚህ በአንዳንድ ጊዜ ሰዎች ጠይቃሉ ክርስትናና አይሁድነት ይመሳሰላል ይላሉ በምንም ተአምር አይመሳሰል ተቃራኒ ነው ማለት ነው ስለዚህ ክርስትና ከአይሁድ ተቃራኒ ሆኖ የተቋቋመ ነገር እንዴት ነው ከአይሁድ ጋር የሚመሳሰለው እሱም ሌላ ቀን እንመራዋለን ለብቻ ወደዚያ ውስጥ አንድ ማለት ነው ስለዚህ ምን ማለት ነው ይህ ሁሉ ህግና ስርዓት የሚገኘው ኦሪት በቃል በሚባለው ትምህርት ነው ማለት ነው ስለዚህ ያለ ኦሪት በቃል እኛ ማንኛውም ህግ ማወቅና መረዳት አንችልም ይህም ነው በኮድ ተዘጋጅቶ የተሰጠን ማለት ነው ስለዚህ ከነዚህ ህግና ስርዓቶች መቀነስን መጨመርን የማይፈቅድ ለዚህ ነው 613 ህግጋት አሉ እንደዚህ ውስጥ መጨመርን መቀነሳችንም 613 ማረጋን 14 ማረጋንችንም ወይም 612 ብቻ ማድረግ አይቻለም ማለት ነው ይሄም ቀነስ ወይም ጨመር ማለት ነው ይቶራ በቃል ነው በ ጽሁፉ ደግሞ በሙሴ ኦሪት ላይ ደግሞ 304805 ቃላቶች አሉ ገነዝ ውስጥ መጨመርም መቀነስም አንችልም ማለት ነው አንዲትም ጨመር መቀነስ አንችልም ማለት ነው ስለዚህ ይህ
ኮድ የተሰጠው ለእስራኤል ልጆች ብቻ ነው። ስለዚህ አሁንም ያለን ኮድ ነው። ስለዚህ አንድ ሰው ምንኛን ያይሁድን መጽሐፍ ወስዶ ልትጠቀምበት ልክ እንደ ይሁዶች ላርግ ብል ማድረግ አይችልም። ምክንያቱም ኮድ የለውም በሚል ይከፍተዋል። አንድ ሰው ይህ ቤት እንግዲህ እንደፈለክ ያንተ ነው ብሎ በሙሉ ክፍሎችን በሙሉ ወይም የቤቱን በር በሙሉ ዘግቶ እንግዲህ ቤት ያንተ ነው ብሎ ቢሰጠው እንዴት አድርጎ ነው የሚከፍተው የሚገባው? በምንም ነገር መግባት አይችልም ማለት ነው። በዚህ ምክንያት ዓለም ተሸውዷል። ዓለም ባይሁዳዋን መጻፍ ተሸውዷል በሚል ትምህርት ወደፊት እንመራለን ማለት ነው። ምክንያቱም እያንዳንዱ ሰው ማወቅ አለበት። ሰዎች መጽሐፍ ቅዱስ ሊያዘጋጁ አይችሉም፣ ሊጽፉትም አይችሉም። ምክንያቱም መጽሐፍ ቅዱስ ማለት መመሪያ ማለት ነው። ስለዚህ መጽሐፍ ቅዱስ እኛውን የምንማረው የዓለም ፈጣሪ እኛ ከመፈጠራችን በፊት የተጻፈውን የሙሴ ወረት ነው። ከዚህ ከሙሴ ወረት ውጭ ያሉት መጽሐፍ ደግሞ ሰዎች የጻፏቸው የሰው ልጆች ሐሳብ ብቻ ናቸው ማለት ነው እንጂ ከፈጣሪ ሕግና ስርዓት ጋር ወይም ከፈጣሪ ሐሳብ ጋር በምንም ተአምር አይገናኙም። ይህን እያንዳንዱ ሁሉ ይሁዲ ማለት አለበት። ስለዚህ እኛ የምንማረው ድባር አሸም ነው፣ የፈጣሪን ሕግና ስርዓት ወይም መጽሐፍ ነው። በዚህ ጉዳይ ደግሞ ማን ሰውን መጠየቅ ማወቅ አለበት ነው። ስለዚህ እያንዳንዱ ይሁዲ በዚህ ምሽት የፋሲካውን ሕግና ስርዓት በሕጉ መሰረት ማድረግ አለበት። ዛሬ እንደምናውቀው በተለያዩ የመገናኛ ብዙሃን አማካኝነት በመግባት ስለ ፋሲካ የሚል ትምህርት ሲመርጥ በዚያ ውስጥ የተወሰኑትን ግንዛቤ ማወቅ ይችላል ማለት ነው በአጠቃላይ። ነገር ግን እያንዳንዱ ይሁዲ ከመምህሩ ወይም የቶራ ትምህርት ካለው ሰው ግዴታ ማወቅ አለበት መማር አለበት ማለት ነው። ይህ የእያንዳንዱ ይሁዲ አይዴንቲቲ ወይም ማንነት መሰረት የሆነ ቀን ነው ማለት ነው። በዚህ ቀን ልዩ ስርዓትና ግስ ስለሚደረግ እና እኛ ከዓለም ህዝቦች ሁሉ ተለይተን ወደ ነፃነት የወጣንበት ቀንና ወይም ምሽት ነው። ለዚህ ነው የኛ የፈርዖን ባሪያዎች ነበርን፣ ዛሬ ግን አይደለም የምንለው በዚህ ነው። ስለዚህ ሁለት አይነት ባርነት እንዳለም ሌላ ቀን እንመራለን ማለት ነው። ባርነት አሁን ዛሬ ነፃነት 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 እያለ የዓለም ህዝብ በሙሉ የሚለው ቃል በሙሉ በአይሁዳን ነፃነት ጋር ስናነጻጽረው የሰማይና የምድር ያህል ነው። አንደኛ ነፃነት ራሱ ምንድን ነው? ከምንስ ነው ነፃ የነገር የምንሆነው የሚለውን ጥያቄ ሁሉ መጠየቅና መረዳት አለብን ማለት ነው። ስለዚህ ይህም ለብቻው ራሱን የቻለ ትምህርት ስለሚኖር ነፃነት ምንድን ነው? ከምንስ ነው ነፃነት የምንሆነው የሚለውን ልዩ ትምህርት በሚቀጥለው ትምህርታችን እንማራለን ማለት ነው። ስለዚህ እያንዳንዱ ይሁዲ አይሁድነቱን የሚያውቀው በዚህ ምሽት ነው ማለት ነው። እንግዲህ አይሁድነት ስንል ደግሞ አይሁድነት በእናት ነው ብለናል። ስለዚህ ይህ ሕግና ስርዓት የሚመለከተው እናቱ ወይም እናቷ የአይሁድ ቤተሰብ ወይም ከአይሁድ ቤተሰብ የተወለደች ወይም የተወለደውን ሰው ብቻ ነው ማለት ነው። አባቱ ይሁዲ ቢሆንም እናቱ ይሁዲ ካልሆነች የሕግና ስርዓት አይመለከተም ማለት ነው። ስለዚህ አይሁዳዋን እናታችን ይሁዲ ካልሆነች እኛ ይሁዲ አይደለንም ማለት ነው። ይህን በልምድ አድርገን አይደለም። ነገር ግን አባቴ ወይም እናቴ ይሁዲ ቢሆኑም እናቴ ብቻ ይሁዲ ካልሆነች እኔ ይሁዲ አይደለም ማለት ነው። ስለዚህ ግዩር የሚነበር የሚያስፈልገዋል ማለት ነው። ከፈለገ ማለት ካልፈለገ ያው ይሁዲ አይደለም፣ በህግ በይሁድና ህግና ስርዓት ውስጥ አይገባም ማለት ነው። ስለዚህ አይሁድነት የሚመለከተው እነዚህ ብቻ ናቸው፣ እናቱ ወይም እናቷ ይሁዲ የሆነችን ሴት ብቻ ነው። ከዚህ ውጭ ያለውን አባቱ የፈለገ እራብ ቢሆን እንኳን ማለት
ለማለት ፈለኩት ምንድነው አባቱ የዚያ ሰው እናቱ ይሁዲ ካልሆነች ከዚያ እናቱ ይሁዲ ካልሆነች ሴት የተወለደ ወይም የተወለደች ይሁዲዎች አይደሉም ማለት ነው። ስለዚህ አይሁድነት በአባት ሳይሆን በእናትነት ብቻ ነው። ስለዚህ ይህም የኦሪት ሕግ የሚመለከታቸው እነዚህን ሰዎች ብቻ ነው ማለት ነው። እናታቸው ይሁዲዎች የሆኑትን ሰዎች ብቻ ነው። እናታቸው ይሁዲ ካልሆኑት እነዚህ ሕግና ስርዓት አይመለከታቸውም። ይህን ሕግና ስርዓት ቢያደርጉ ትልቅ አጥያት ነው ማለት ነው። ስለዚህ ወንዶች ደግሞ ግርዛት ማድረግ አለባቸው። ፋሲካን በዓል የሚጠቀሙት የሚበሉት ይሁዲዎች በሙሉ መገረዝ አለባቸው ማለት ነው። ያልተገረዘ ይሁዲ ይሁዲ መሆን አይችልም። ለዚህ በጆስ ሌላ የተለያየ ፍልስፍና አለ። ለምን ግርዛት ሆነ? ለምንስ ግርዛት? እንዴት ተገረዘ? መቼ መገረዝ ተጀመረ? ለምንስ ግርዛት መጣ? ዋና የግርዛት ዓላማውስ ምንድን ነው ይላል። ስለዚህ አሬሊም ይባላሉ። ስለዚህ ሁሉም የዓለም ህዝቦች ያልተገረዙ ናቸው ይላል። ሁሉም አጠቃላይ በሙሉ አሁን ዛሬ ተገረዘ። በክርስትናም በባህላችን በኢትዮጵያም ክርስትናም ሆነ በባህልም ግርዛት ይባላል። እሱ ሁሉ ግርዛት አይባልም። ስለዚህ የአይሁድ ግርዛትና የዓለም ህዝቦች ዛሬ ግርዛት የሚሉት የተለያየ ነው። ስለዚህም ወደፊት ስለ ግርዛት ጉዳይ እንማራለን ማለት ነው። የዛሬው ትምህርታችን ግን ከዚህ ላይ ያብቃ። ያው በዚህ አይነት ጉዳይ ብዙ ትምህርት ስላለን እንቀጥላለን ማለት ነው። ስላዳመጣችሁን አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን። መልካም የፋሲካ በዓል ለሁላችን ለእስራኤል ልጆች ሁሉ ይሁን። እንዲሁም ለዓለም ሁሉ ሰላምና ፍቅር ይሁን። ሁሉም የዓለም ህዝቦች እንዲሁም የእስራኤል ልጆች በሙሉ ወደ ንሳ ወደ ፈጣሪ ለመመለስ ያብቃን ያብቃችሁ በማለት ከዚህ ላይ እናበቃለን። ቀጣይ ትምህርት ይኖራለን። ሰላም ቆዩ።